የትግራይ ህዝብ ጠላቶች በሆኑት የፋሽስቱ ቡድንና ግብረአበሮቹ በትግራይ ህዝብ ላይ ታሪክ ይቅር የማይለው የጄኖሳይድ ተግባር ፈጽመዋል። በትግራይ ሴቶች ላይ ጾታዊ ጥቃትን ልክ እንደ ጦር መሳሪያ በመጠቀም ያደረሱት ታሪክ የማይረሳው በደል ተጠቃሽ ነው። ወራሪ ኃይሎች በጋንታ አፈሹም ወረዳ ነዋሪ በሆኑ ሴቶች ላይ የፈጸሙት አሰቃቂ ግፍና በደል የጥቃቱ ሰለባዎች እንዲህ ይገልጹታል። ኩናት ነይሩ በት ኩናት አገዛ ነይረ ወላዲት ነይራትና አባይ ቤትክል ጦርነት ነበር። ልጆቼን ወደ ሌላ ቦታ አምልጡ ሂዱ አልኳቸው። ትተንሻን ሄድም ብለው ከኔ ጋር ቆዩ። እኔ እንዳልሄድም አሮጊት እናቴን ትቻት የትም መሄድ አልችልም ነበር። ሶስት የኤርትራ ወታደሮች ለልጆቼ ከቤት እንዲወጡ አዘዟቸው። እነሱ ከወጡ በኋላ ሊደፍሩኝ ልብሳቸውን ሲያወልቁ በሽተኛ ነኝ እያልኩ ተማጸንኳቸው። እነሱ ግን አንቺ አጋመ ዝም በይ፣ ለማን ልታታልኝ ነው ብለው ሶስቱን በየተራ ደፈሩኝ። ከደፈሩኝ በኋላ እቤት የነበረኝ ዕቃ ለልጆቼ እያሸከሙ ወሰዱት። በመጨረሻም አሮጊት እናቴ የተኛችበትን ፍራሽ ገልብጠው ወሰዱት። አሰቃቂ ግፍ ነው እያሳለፍ ነው። ዕለት 15 ለካቲት ነሩ። ወቅቱ የካቲት 15 ነበር። ከቤተሰቦቼ ጋር ገጠር ነበርኩኝ። ገና ከተገላገልኩ ጥቂት ቀናት ነበር። አራስ ነኝና ወደ ከተማ በመሄድ በትንሹም ቢሆን ራሴን መንከባከብ ነበረብኝ። በጉዞ ላይ እያለን ነበር መኪናዋን ያስቆሟት። ሶስት ወታደሮች እኔ ጋር መጥተው ሌሎች ተሳፋሪዎች እንዲወርዱ አዘዟቸው። ከዛ አንዱ ወደ እኔ ዞሮ ልጅሽ ይሻልሻል ወይስ የምልሽን ታደርጊያለሽ አለኝ። ምንድን የምሰማው? እንደምታየው አራስ ነኝ እኮ አልኩት። እሱ አይመለከተኝም፣ የምልሽን ስሚ፣ ካልሆነ ግን ልጅሽን እደፋዋለሁ አለኝ። ልጄ እንዲሞት እንዴት ፈርዳለሁ? ልጄ ነው። በቃ ራሴን መከላከል አልቻልኩም። ያለምንም ርኅራሄ ነበር ጾታዊ ጥቃት የፈጸመብኝ። ብሻዕብያ ወጋጢምኒ ዕለት 13 ሕዳር ወርሒ ሕዳር 13 ነበር በኤርትራ ሰራዊት የተደፈርኩት። ብረት አቀባብለው አስፈራሩኝ። እንደገናም በቢላው አስፈራሩኝ። ከዛም እኔ በሽተኛ ነኝ ተውኝ ስላቸው በኃይል ደፈሩኝ። ከዛማ ራሴን ስቼ መሬት ላይ ጥለውኝ ሄዱ። የአምባገነኑ የኢሳያስ ሰራዊቶች በእኛ ላይ ያደረሱት ታሪክ ይቅር የማይለው ግፍና በደል በዓለም አቀፍ የወንጀለኞች ፍርድ ቤት ቀርበው ፍርድ እንዲያገኙ እኛ ተጠቂዎችም የተፈጸመብንን በደል ማጋለጥ አለብን ብለዋል። ዝተሓላልፎ ማለት እዩ። እንደ እህታቸው መጠን ላልወጡት የምመክራቸው ነገር ወንጀለኞቹ ወደ ሕግ እንዲቀርቡ ነው። ሳይፈሩ በግልጽ መናገር አለባቸው። ያልወጡ እኛን አይቶ መውጣትና የደረሰባቸውን በደል ለዓለም ማሳወቅ አለባቸው። ነጻ ሆይና እኛም ሌሎችም ነጻ ሆነን የደረሰብንን ግፍ ለዓለም ማሳወቅ አለብን። ቤታችን ሆነን ማልቀስና መደበቅ ይብቃን። ወደ ፍርድ እንዲቀርቡ መውጣት አለብን። በጋንታ አፈሹም ወረዳ በአምባገነኑ የኢሳያስ ወታደሮች ጾታዊ ጥቃት የደረሰባቸው ሴቶች ፍትህ እንዲያገኙና ወንጀለኞች በዓለም አቀፍ የወንጀለኞች ሕግ ቀርበው ፍርዳቸው እንዲያገኙ፣ ጾታዊ ጥቃት የደረሰባቸው ሴቶች ከመደበቅ ወጥተው የተፈጸመባቸው ግፍ በግልጽ ማጋለጥ ይገባቸዋል ይላሉ የወረዳዋ የሴቶች ማህበር ሊቀመንበር። ዜን ጥራሕ ዘይኮነ አስተንካልአት እውን እነዚህ ብቻ ሳይሆን ሌሎች ወደ አደባባይ ያልወጡትም ስላሉ ጥናት የሚያካሂዱ አካላት ሲመጡ የሚያስፈልገው ማስረጃ እንዲይዙና ወንጀለኞች በሕግ እንዲጠየቁ የግድ ሁሉም ወጥተው መናገር አለባቸው።